ሰላም ጤና ይስጥልን የሂዳር ሚዲያ ተከታታዮች እንደምን ቆያችሁ? የዛሬው ቪዲዮአችን ዊንዶው 11 እናያለን። ዊንዶው 11 ከዊንዶው 10 የሚለዩ ነገሮችን አሳያችኋለሁ። የዊንዶው 11 ፊቸሮችን እናያለን፣ ሴቲንጎችን ምናምን እናያቸዋለን። በጣም ይሻላል ብዬ አስባለሁ እና ተወዳላችሁ ብዬ አስባለሁ። ቪዲዮውን ወደዳችሁም ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። ይመቻችሁ። ዛሬ ስለ ዊንዶው 11 አሳያችኋለሁ እንዴት እንደሆነ ሴቲንጎቹ ከዊንዶው 10 ብቻ ከዊንዶው 10 በጣም የሚለየው ነገር አለ። የሚለየው ምንድነው? ደስ የሚሉ ፊቸሮች አሉት። ግራፊክሱን በጣም ነው የሚያምረው ከዊንዶው 10 እና ሁለተኛ ደግሞ አፕሊኬሽን የስልክ አፕሊኬሽን ይጠቀማል። ያው የስልክ አፕሊኬሽን ሲባል ቀጥታ ከስልካችን ወደ እንትኑ ሳይሆን የራሱ ማውረጃ አለ። ከማይክሮሶፍት እናወርድበት አለ። ከዛ ነው የሚሰራልን እንጂ የስልክ ሲባል ከስልክ ቀጥታ ሊሰራልን አይችልም። በዜንደር ልከን ምናምን ነገር ሳይሆን የራሱ ማውረጃ አለ። እንደምትመለከቱት እዚህ ጋር ማይክሮሶፍት ስቶር ይላል። ከዛ ውስጥ ነው ዳውንሎድ እያደረግን መጠቀም እንችላለን። ከዚህ ዳውንሎድ ያደረግነው ለስልካችን ልንጠቀም እንችላለን። ግን ስልካችን ላይ ቀጥታ ሊሰራልን ስለማይችል ከዚያ አውርደን ነው መጠቀም እንችላለን። በዛ መልኩ ነው በስልክ የምንጠቀመው አፕሊኬሽን የሚለውን ለማለት የፈለኩት እና ቪዲዮን ተወዱታላችሁ ብዬ አስባለሁ። ቪዲዮን ከወደዳችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ ላይክም ሼርም ኮሜንትም አድርጉልኝ። ዛሬ እንግዲህ ሴቲንጎቹ እንዴት እንደሆኑ ዊንዶው 11 እስኪ ከዊንዶው 10 ምን እንደሚያለያያቸው እናያለን። በመጀመሪያ ለማየት ያህል እዚህ ጋር ስታርት ባሩን ስትመለከቱ እዚህ ጋር እንግዲህ መጀመሪያ ዊንዶው 10 እዚህ ጋር ነው ያለው። እንግዲህ ያው እንደ ከስተመሩ ነው፣ ግን ይሄኛው ደግሞ ደስ የሚለው እዚህ ጋር ነው፣ መሃል ላይ ነው። እንደ ስልክ ነው፣ በቃ እንደ ስልክ ላውንቸር ነው። ስንነካው ቀጥታ ነው የሚወጣልን። እንግዲህ እንደምትመለከቱት ደስ የሚል ነው። እንትኖቹ ሰርች ባሩ ከዛ ፒን ያደረጋችሁት አፕሊኬሽኖችን ፒን ያደረጋችሁትን እዚህ ጋር አስቀምጠናል። ኦል ስትሉት እንግዲህ እንደዚህ እንደ ስልክ ላውንቸር ማለት ነው፣ እንደ ስልክ ላውንቸር እንደዚህ ያመጣልናል። ይሄ በጣም ደስ ነው የሚለው። እኔም በጣም ተመችቶኛል። ካረኩት ጀምሮ በጣም ተመችቶኛል። ከዊንዶው 10 ደግሞ በጣም ፈጣን ነው። ዊንዶው 10ን እንድቀይር ያደረገኝ ምክንያት ስታክ እያደረገ ስላስቸገረኝ ቢዚ ሆነብኝና መስራት አልቻልኩምና በዛ ምክንያት ነው ለመቀየር የወሰንኩትና ደስ የሚሉ ነገሮች አሉት ከዊንዶው 11። አንደኛ ግራፊክሱ እንዳልኳችሁ በጣም ደስ የሚል እንትኖች አሉት፣ ግራፊክስ ተካተውበታል። እና እስኪ ሴቲንጉን ወደ ውስጥ ስንገባ እንግዲህ እንደምታዩት በጣም ነው የሚያምረው። ከዊንዶው 11 በጣም ነው የሚያምረው። እኔ በጣም ነው የተመቸኝ። ደስ የሚል ነገር አለው። እንግዲህ እንደምትመለከቱት ይሄ ሲስተሙ ነው። ሲስተሙ እንግዲህ እንደምታዩት ነው። በማይክሮሶፍት ነው መጀመሪያ እንትናችሁን ኢሜይላችሁን አታች አድርጋችሁ ኢንስቶል ማድረግ የምትችሉት። ኢንስቶል ማድረጊያው ራሱ ሴታፑ ምናምን ወስዳችሁ ሳይሆን ሴታፑን በጣም ብዙ ሜጋባይት ስለሆነ ሴታፑ ደግሞ ቀጥታ በፍላሽ ወስዶ ለመጫን በጣም ከባድ ነው። ለምን በጣም አስቸጋሪ ነው። እኔም ስላስቸገረኝ ነው። እንዴት ነው ያደረኩት? ሴቲንጉ ላይ አፕግሬድ አድርጌው ነው ዊንዶው 10ን አፕግሬድ አድርጌው ኢንስቶል ማድረግ ሳይሆን እንትን ውስጥ አለ ዊንዶው አፕዴት አለ። ዊንዶው አፕዴት ላይ ራሱን አፕግሬድ እንዲያደርግ ሴቲንግ የሚስተካከል አለ። እሱን በዋይፋይ ነው የምታደርጉት። አፕግሬድ ስታደርጉ ራሱ አፕግሬድ አድርጎ ኢንስቶል ያደርግላችኋል ማለት ነው። መጀመሪያ ግን ማይክሮሶፍት አካውንት መክፈት አለባችሁ። ያን ማይክሮሶፍት አካውንት ነው ከዊንዶው እንትን ጋር አገናኝታችሁ አፕዴት እንዲያደርግላችሁ ማድረግ የምትችሉት። እኔም ይኸው በቅርብ ጊዜ ነው ያደረኩት። አሁን ላስት ቼክ 17 ሃወር ኤጎ ነው የሚለው። እንግዲህ አሁን 2 ቀን ቢሆን ነው 2 ቀን ነው 1 ቀን ነው እንደዛ ያልነው ካረኩትና በጣም ተመችቶኛል። ከዊንዶው 10 በጣም ደስ የሚለው እንግዲህ አክቲቬሽኑን እንደምታዩት አክቲቬሽኑ ዲጂታል ላይሰንስ ነው። በጣም ደስ የሚል እንግዲህ እንደምትመለከቱት አክቲቭ ነው። Windows is activated with digital license linked your Microsoft account። እንግዲህ ይሄ ሚለኝ ከማይክሮሶፍት አካውንት ጋር ስላገናኘሁት ነውና በጣም ደስ የሚሉ ነገሮች አሉ። በጣም ነው የተመቸኝ። እናንተም ተወዱታላችሁ ብዬ አስባለሁ። እንግዲህ ኮኔክሽኖች ውስጥ ምናምን እንትኖቹ ደስ ይላሉ። በቃ እነዚህ አቀማመጦቹ እንትኖቹ በጣም ነው ደስ የሚሉት።
ከእንትን ከዊንዶ 10 በጣም ደስ የሚሉ እንትኖች አሉት እንደምትመለከቱት። እንግዲህ አፕሊኬሽን አካውንትስ እንግዲህ እንደምትመለከቱት የራሳችሁን እንግዲህ የራሴ አካውንት ነው። ከዛ ጌሚንግ አለው። ፕሮፐርቲ ላይ ገብተን ስናይ እንግዲህ ይኸውና ዲቫይስ ኔሙ፣ ፕሮሰሰሩ፣ ኢንስታል ራሙ፣ ዲቫይስ አይዲው እንግዲህ አሁን እኛ ማየት የፈለግነው እዚህ ጋር ነው። ዊንዶ ስፔሲፊኬሽን ካለ በኋላ ኤዲሽን ዊንዶ 11 ሆም ኢንሳይደር ፕሪቪው ነው። እንግዲህ ቨርዥኑ ዴቭ ነው። እንግዲህ የተለያየ ያለው ኢንስቶል ስታደርጉ እኔ ለምሳሌ መርጬውን አሁን ቨርዥኑ ዴቭ ያደረኩት፣ ከፈለጋችሁ ቤታ አለ፣ ዴቭ አለ፣ እንደዛው የተለያዩ አሉ ቨርዥናቸውና እኔ አሁን ቤታን ዴቭን ስለፈለግኩ ነው ዴቭን ኦን ያደረኩትና እዚህ እንደምታዩት ኢንስቶል ኦን የሚለው ያደረኩበት ቀን ነው። ኦፕሬቲንግ ሲስተም ቢልድ እናደርግትኑ አለ። ኤክስፒሪየንስ ለምሳሌ ዊንዶውስ ፊቸር ኤክስፒሪየንስ ፓክ ነው። እንግዲህ የነሱ እንትን ነው ሳፖርት በቃ ብቻ ደስ አሁን የዊንዶ 10 ላይ እና እንደዚህ አሁን እንትኖቹ አያምሩምና ብቻ ቲሞቹ ምናምን በጣም ነው ደስ የሚሉት። አንደኛ እንትኑ ብላክ መሆኑ በጣም ደስ ይላል። እንትኖቹ አቃመጦ ምናምን በጣም ነው ደስ የሚሉትና በጣም ነው የተመቸኝ እላችኋለሁ። ሌላ ነገር ምን ላሳያችሁ፣ ፋይል እናያለን። ፋይል ስንመለከት እንግዲህ እንደምታዩት በጣም ደስ ይላል። ዊንዶውስ እንደምትመለከቱት ቀጥታ ያው ለምሳሌ እንትን ሳረጋው ኢንስቶል ሳረጋው እዚህ ጋር ዊንዶ ኦልድ ብሎ ነው ይመጣልኝ። ምንም አፕግሬድ ብታደርጉ ፋይላችሁ ምንም አይነት የሚጠፋ ነገር የለም። እንደምትመለከቱት ዊንዶውስ አሁን እየተጠቀምኩት ያለሁት ዊንዶውስ ይሄኛው ነው። የመጀመሪያው 10 ደግሞ ይሄኛው ነው ማለት ነው። የመጀመሪያው ነው አሁን ኦልድ ብሎ ያስቀመጠልኝ። እንግዲህ እንደምትመለከቱት ዊንዶውስ ይሄ አሁን ላይ እየተጠቀምኩት ያለሁት ነው። እንግዲህ ከዛ ሌላ ደግሞ እዚህ ጋር እንደምትመለከቱት ሪፍሬሽ ማርጊያቸው የሆነ የሚያመሳስላቸው ነገሮች አሉ እዚህ ጋር እና ደስ ይላሉ። ከዛኛው እነዚህ አይኮኖች ምናምን ተጨምረውበት በጣም ደስ ይላሉና ከዊንዶውስ 10 እንደዚህ አይነቶች ነገሮቹ በጣም ደስ ይላሉ። እንትኖቹን ለመደበቅ ከተፈለገ ደግሞ እንደዚህ ማሁን መጠቀም ትችላላችሁ። ይሄም ደስ የሚሉ ነገሮች ናቸውና ለምሳሌ ለማየት እንትኖቹን አይኮኖችን የዲስክቶፕ አይኮኖችን ለማጥፋት ከፈለጋችሁ እቺኛዋን ነክታችሁ እንግዲህ እንደዚህ አድርጋችሁ ፕሮፌሽናል የሆነ ዲስክቶፕ ላይ ፕሮፌሽናል የሆነ ፒሲ ማድረግ ትችላላችሁ። እንግዲህ እንደምትመለከቱት ሻትዳውን ምናምን ከፈለጋችሁ ስሊፕ ሳይን አፕ ከፈለጋችሁ እንደምትመለከቱት ዝች ጋር አለች። ይሄን ነክታችሁ እንግዲህ ከነዚህ ውስጥ ሳይን ኦፕሽን አለ፣ ስሊፕ አለ፣ ሻትዳውን አለ፣ ሪስታርት አለ። እንግዲህ በጣም ነው ይሄም ዊንዶ 11ን የወደድኩትና በጣም ደስ ይላል። ተጠቀሙበት እላለሁ። በጣም ደስ የሚል ፊውቸሮች ስላሉት አዳዲስ ደግሞ አፕግሬድ እየሆነ ስለመጣ እንግዲህ አንዴ ከጫናችሁት በኋላ እናንተ ደግሞ አፕዴት ማድረግ ብቻ ነው። አፕዴት ባደረጋችሁት ቁጥር ያው እነሱ ማይክሮሶፍት አዳዲስ ፊውቸሮችን ሲጨምር እናንተ አፕግሬድ እያደረጋችሁ ዊንዶዋችሁን ማሳደግ ትችላላችሁ እላችኋለሁ። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ።